በህዝበ ሙስሊሙ መካከል ተፈጥሮ የነበረውን ልዩነት ወደ ጎን በመተው በእርቅና በይቅርታ ሙስሊሙ ለአንድነት እንዲሰለፍ ለማስቻል ተግባራት ሲከናወኑ እንደነበር ይታወቃል። ታዲያ ለዚህ ረዳ ዘንድ የኢትዮጵያ ሙስሊሞች የተቋማዊ ለውጥና የአንድነት ሀገር አቀፍ ጉባኤ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂዷል። የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ሰብሳቢ የሆኑት ሙፍቲ ሀጂ ዑመር እንድሪስ ህዝበ ሙስሊሙ ለአመታት መለያየቱ ትልቅ ክፍተት ተፈጥሮ እንደነበር አንስተዋል። ተተወሰነ ጊዜያት ወዲህ ወንድሞቻችን ጋር ተለያይተናል፣ እህቶቻችን ጋር በሀሳብ ተለያይተናል። ሃይማኖት አያለያይም፣ የአኼራ ጉዳይ አያለያይም፣ ከሞት በኋላ ያለ ጉዳይ አያለያይም። የሚያለያየው ስልጣን ነው፣ የሚያለያየው ጥቅም ነው፣ የሚያለያየው ገንዘብ ነው። አዩሃል ኡማ እንደዚህ ያለውን ከውስጣችን ውልቅ አድርጎ የአኼራ ሰዎች እንዲያደርገን ዱዓ እናደርጋለን። በህዝበ ሙስሊሙ መካከል አንድነት እንዲመጣ ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉትን ትልቅ አስተዋጽኦም የጋራ ኮሚቴው ሰብሳቢ ሙፍቲ ሀጂ ዑመር አስታውሰዋል። የተከበሩ ጠቅላይ ሚኒስትር ዶክተር አብይ እረ ወንድሞቼ አንድ ሁኑ፣ አንድነት ለሀገር ይበጃል፣ አንድነት ለሙስሊሙ ይጠቅማል፣ አንድነት ለክርስቲያኑ ይጠቅማል፣ አንድነት ለልማት ይበጃል ብለው ሳንለምናቸው ሳንጠይቃቸው ሰብስበው እስቲ ወዲ አንድነት ጥሩ ሰውን ወዲ አንድነት ምከሩ፣ አሳምኑ፣ አንድነት ነው የሚጠቅማችሁ ብለው የአንድነት ኮሚቴ በሰኔ ያቋቁመውን አሁን 11ኛ ወራሳችን ነው። አዩሃል ኡማ ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ልዩነትን አስፍቶ ችግር ከመፍጠር የአስተሳሰብ ብዝሃነትን በመቀበል ህዝበ ሙስሊሙ ይቅር ተባብሎ አንድ ሲሆን ጥሩ ፍሬ ይገኛለን ብለዋል። ትናንሽና ጥቃቅን የአተያይ ልዩነቶችን መነሻ አድርጎ ከመቆራቆስ ይልቅ በመደመር መርህ ኡማውን ወደ አንድነትና ህብረት በማምጣት በጁማ ሰላት እንደሚገኘው ሰዋብ በጋራ በመስራትና በመተባበር የሚገኘውን አጅር መቋደስ ይኖርባችኋል። የእስልምና ሃይማኖት የሰላምና የፍቅር እንደሆነ ያነሱት ጠቅላይ ሚኒስትሩ በህዝበ ሙስሊሙ መካከል የተፈጠሩ ችግሮችን ሁሉም የበኩሉን በመወጣት ለመፍትሄው ጥረት ማድረግ እንደሚገባም ተናግረዋል። ለዘመናት ሲሸጋገር የመጣው የህዝበ ሙስሊሙ አጠቃላይ ችግር በቅደም ተከተል እየተፈታ እንዲዘጋ የበኩላችን ኃላፊነት መወጣት ይኖርብናል። ላለፉት 10 ወራት ከኮሚቴው ጋር የነበረን ቆይታ በርካታ ስብሰባዎችና ውይይቶች ያደረግን ቢሆንም የዚህ ኮሚቴና የእኛ ጥረት ፍሬ የሚያፈራው ህዝበ ሙስሊም እንደ ዲኑ እንደ እምነቱ አውፍ ተባብሎ አንድ መሆን ሲችል ብቻ ነው። ጉባኤው የህዝበ ሙስሊሙን አንድነት የሚያጠናክር አደረጃጀት ለመፍጠር እንደሚያስችል ጠቅላይ ሚኒስትሩ በንግግራቸው ጠቁመዋል።